በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ቦታው ጀሙም ኬል አደባባይ አካባቢ መስከረም 21 ቀን 2014 ዓመተ ምህረት ከቀኑ 5 ሰዓት ላይ ጃፋር አሊና ኮንስታብል መስፍን የተባሉ የቆሪ አካባቢ ፖሊስ ጣቢያ አባላት አንዲት እንግለሰብ ባስነዋሪ ሁኔታ በመደብደባቸው በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። በርካታ ዜጎችን ልብ የሚሰብረው የቪዲዮ ምስል በማህበራዊ ሚዲያ ሲቀባበሉ ተመልክተናል ያሉት ሚኒስትሯ የጀመርነው ተቋማዊ ለውጥ ኃላፊነትን ከነጠጠያቂነቱ አጣምሮ ያዘ በመሆኑ በጉዳዩ ላይ ከፌደራል ፖሊስ አመራሮች ጋር መረጃ ተለዋውጠናል ብለዋል። ወይዘሮ ሙፈሪያት የፌደራል ፖሊስ አደረጃጀትና አስተዳደር ለመወሰን የወጣ አዋጅ የአዋጅ ቁጥር 207 ህዝባር 2000 ላይ ክፍል 3 ቁጥር 23 ላይ የተከለከሉ ድርጊት ማናቸውም ኢሰባይ ወይም ክብርን የሚነካ ያዝና ድርጊት የተከለከለ ነው ይላል። ምንም እንኳን ህጉ ይሄን ይበል እንጂ ኢትዮጵያ ውስጥ ይህ ነገር የተለመደ አይደለም። በጃንሆይ ዘመነ መንግስት በ1916 እንደ አውሮፓውያን አቆጣጠር የመጀመሪያው ፖሊስ ተቋቋመ። ይህ ፖሊስ በአቅሙ ትንሽ ደከም ያለ ስለነበረ በ1935 በእንግሊዞች የሰለጠነ ፖሊስ በአዲስ አበባ ላይ ተመሰረተ። ከ7 አመት በኋላ ብሔራዊ የሆነ ፖሊስ በአገር አቀፍ ደረጃ ተቋቋመ። በ1946 ደግሞ ሰንዳፋ ላይ የኢትዮጵያ ፖሊስ ኮሌጅ ተከፈተ። በ1956 ደግሞ ተደባልቆ የነበረው የከተማ ፖሊስና የብሔራዊ ፖሊስ ለየብቻው ሆነ። የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ አድርጉት፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሌላ እንደለቅላችሁ የምትፈልጉት ነገር ካለ ታች ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።